ዋትስአፕ ብለናል ፋሚሊዎች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ደግሞ ባበዱ ቪዲዮዎች ተመልሰን መጥተናል ማለት ነው። በዛሬው ቪዲዮችን እንግዲህ ከቲክቶክ ላይ ሰብሰብ ያደረኳቸው እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤ መጥቻለሁ ማለት ነው። እስቲ ቪዲዮቹን አብረን ሪያክት እናደርግባቸው ይሆናል። ወደ ቪዲዮ ይመቻችሁ። ከዚህ ነው ጀምረው እስቲ እና ደግሞ ጋይስ በዚህ ሳምንት ማለት ነው በየሳምንቱ መጨረሻ ላይ ቲክቶክ ቪዲዮዎች ላይ አስቂኝ የሆኑ ቲክቶክ ቪዲዮዎች ላይ ሜንሽን ለሚያደርጉ ሶስት እድለኞች የካርድ ሽልማት ይኖረናል እና ሁላችሁም ዩዲ ዋይዲ ብላችሁ ሜንሽን ማድረጋችሁን አትርሱ። ይመቻችሁ። ለራመዳኒ ላይ ለበረሮ ለቁንጫ ለጉንዳ እንዲሁም ቋንን የሚያጠፋ ምርጥ ዘራመዳኒ አረ ወይኔ አይጦ ሲሆን ቁንጫው ሲሆን አረ ጋይስ እዚህ ጋ ግን ጨቁኖታል። ፋሚሊዎች ከምር ጨቁኖታል። ለቱዋን ይለዋል እንዲህ በፈጣሪ ሰው ግን ተጨካክኗል። ፋሚሊዎች ወዴት እየሄድን እንደሆነ እኔ እንጃ። ወዴት እየሄድን ነው ይዘን መጥተናል። ታጅራት መጣ ምስቲ አረ መጣለሁ ጋይስ እግዚአብሔርን ነገር ግን አላማርኝ ይሻለ ነው። አንቺ ረፊ ምንሽ ነው? አላማርኝ። ቲክቶክ አይታችሁ ከሆነ ላጥሽ እኮ አይደብርሽም እንዴ? እስቲ ለጃኒ የሚሆን ቆንጆ ዘፈና ልጋብዛ። ቲክቶክ ላያችሁ ከሆነ ግን ጃኒ ለአንቺ የሚሆን ያበደ ዘፈን ልጋብዝሽ። ጃየኔ ቆ ሰሞኑን ቲክቶክ እያያችሁ ከሆነ ግን የእነዚህ የሁለት ሰዎች ጉዳይ ጋይስ አላማርኝም። እኔም ብቻ ነው። እስቲ እናንተም ኮመንት ላይ ጻፉኝ። ሁሌም ቢሆን ወድሻለሁ። ዘላለሜን ከአይምሮ የማይጠፋ ዘፈን ነው። ጃይኒ ቆንጆ ወድሻለሁ። ዛሬም ነገም ወድሻለሁ። ያንቺው ነው። ዛሬም ነገም ወድሻለሁ። ያንቺው ነው። ዛሬም ነገም ወድሻለሁ። ያንቺው ነው። ተናግሬ ያለው ፋሚሊ ቀድሜን የተናገርኩት ለእኔም ነው መሰለኝ። ምክንያቱም እንደኔም ይበላ የለም ግን በቃ ጭራሽ የለም። የት እንደሚሄዱ ላታውቁትም ፋሚሊዎች፣ ወዴት እንደሚገባ ራሱ ይመስለኛል። ለእኔ እንቅልፍ ነው ሌሊት ስለማልተኝ ይሆናል። እችንም ኮመንት ላይ መፍትሄዋን ማለት ነው ሰምታችኋል። ስምንቱን ተው ዛሬ ብቻ 12 ሰዓት ነው የተኛው። ዛሬ ብቻ በደንብ ረፍት አድርግ። ይኸውልህ ስማኝ፣ ማታ 12 ሰዓት ተኝቼ ቀን 6 ሰዓት ተነስቼ እንደገና 8 ሰዓት ደግሞ ናፕ ማድረግ ነኝ። ከዛ 10 ሰዓት መነሳ ሰሆ ጭራሽ እኮ ነው እንዴ እንደኔ የሚያርፈ ነው ሄደው እንደኔ መስለኝ ከሆነ ወይ ስትራስ መቀነስ አለብ። ወይኔ ጉዴ! አንተ ጭንቅላት ዳሽኳል። በእናት አልተረዳህኝም። ይኸውልህ ምን ጭንቀት አለብኝ? ብቻዬን ነው የምኖረው። ልጅ የለኝ፣ ሚስት የለኝ፣ ምን የለኝ። ምንም ጭንቀት የለም እኮ ፍሪ ነኝ እኔ። በቃ ምንም ጭንቀት፣ ምንም ሀሳብ እንደዚህ ያርኩኝ። የት ነው የሚሄደው ታዲያ? ሰው ምንድን ነው የሚጠቀመው? ከሰው ሰው ይለያያል። አንዳንድ ሰው ደግሞ ሲጨነቅ ይወፍራል። ወይ ተጨነቅ እስኪ፣ ወይ ተጨነቅ። ይኸው ተጨነቅ ያለ እንዲ አሁን። ሰላም፣ እንዴት ናችሁ? ዛሬ እስኪ ቪሎግ እንሰራለን፣ አብራችሁ ይዋሉ። እንግዲህ በጠዋት እንደተነሳው ቀኔ ፍክት እንዲል ፒናቴን ሻ ትላለው። ዛሬ ሙለውሎ
ታየኝ በቃ። ሁልጊዜ ጠዋት እንደተነሳው የመጀመሪያ ስራ ኪችን መግባት ነው። ያው ዛሬ ኪችን ዝገባ ምግብ አልነበረም። ችግር የለውም፣ ማረቂያችንን ቀመስ አድርገን ብሩህ የሆነውን ቀናችንን እንጀምር። እንግዲህ እዚህ ጋር ስራ ረፍዶብኝ እየተሯሯጥኩኝ ነው የምታዩኝ። ቢሆንም እዚህ ጋር አምላካችንን አመስግነን ቀናችንን እንጀምራለን። እንግዲህ ዛሬ ቁርሳችንን ስላልበላን ቁርሳችን በቆሎ ባረቄን ማን ነው በቆሎ ነው። እንግዲህ በቆሎ በጣም የምወደው እዚህ ጋር እንግዲህ ይህን የተረገመ ቅጥቅጥ እየጠበቅኩኝ ነው። እንግዲህ እኛ ሰፈር ትራንስፖርት በጣም ችግር ነው። ለማንኛውም ቢረፍድም ስራ ደርሰናል። ይሁት በእናታችሁ እዚህ ጋር ለካ ከስራ እንደተባረርኩ እዚህ ከደረስኩ በኋላ ትዝ አላለኝም። ለማንኛውም ገዳውን ስንል ነው የምንውለው። ያው እዚህ ጋር ምሳ እየበላን ነው። ዳቦ ባረቄ በጣም ወደው ምግብ ነው። ሞክሩት፣ በጣም ትወዱታላችሁ። ያው እንዳያችሁት ፈታ ብያለሁ፣ ቤት ልቀይር ነው። ይቅርታ እሱ ሰክሮ መናገር ስላልቻለ ነው። የቀኑ ሎ ይህን ይመስል እና ይህን ይመስል ነበር። ስማ ተኛ ፍሎች ናቸው አሉ። ስማ ደብተር ይዛል። ኦ ማይ ጋድ መኪና ውስጥ ለሳት አንዴ ላምጣው የጥምቀት ቀን ምን ሊወረወር ይችላል? የጥምቀት ቀን የሚወረወረው እንግዲህ ይሄ ጥምቀት ግን ያው ጥምቀት ማለት ያው ማብራሪያ እኮ አይቻልም። አዲስ ቤተሰብ ጨዋታ ማብራሪያ አይቻልም። መልሱ እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏን የምነግርህ መልሷል። በቃ ጠበል ብዬ ልቦስ አገልግል ወይም ማህበራዊ ውስጥ ምን አይጠፋም? አገልግል ውስጥ እንግዲህ ባዶ ላይኖር ይችላል፣ ጥጥም ሊኖር ይችላል፣ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ። አዲስ ማብራሪያ አልፈልግም። ማህበራዊ አገልግል የሚባል ምግብ ታውቃለህ አይደል? አገልግል አልከኝ። ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም? አገልግል ምግብ ውስጥ ብዙ ቃሪያ አለ። እንትን እኔ የምልህ ስለ እንትና ይህን ሰሞን እንትንትን ለማለት ምን እንትን አስበሃል? ያው በዚህ ክረምት እንትን እንትን ነው፣ ግን ያው በዚህ ሰዓት ላይ ደግሞ እንትን ማለት አሁን ይሄ ማለት እኮ ከዘጠኝ ወር በኋላ እንትን ይኖራል። እንትን ካለ እንትን እንትን ሳል ገና እንትን ብዬ ደግሞ እንትን ማለት እንትን ይላል። ግን እንትኖቹ እንትናእንትልኝ ምና እንትን ካላልክ ደግሞ እንትን አይሆንም። ታውቂያለሽ እንትን አንቺም እንትን በሉ ሁላችሁም ያላችሁ በዚህ ክረምት አቅፋችሁ እንትን በሉ። ግን እንትን ስትሉ እንትን እንትን በሉ። በቃ በተረፈ እንትን ማለት እንትን ወየዋልኩኝ ወየው ናፍታትቸሽ ባየው ናፍቆቱን አልትርፌ በቀልኩኛ ጥፊ እኔን ብሎ አኩራፊ ይፈልገ ነው። በቃ ቤት አለ የለኝም፣ መኪና አለ የለኝም። እሺ ምን አለ ፍቅር? በቃ ተረጅኝ ብላ። ምንድን ነው የምትሆኝ ወደፊት አንቺ? ማራናት ነው የቤተ ክርስቲያን አገልጋይ። የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኝ አንቺ? አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
ሰው ጋይስ፣ የዛሬው ቪዲዮአችን ይህን ይመስል ነበር። ኔክስት ባበደ ቪዲዮ ተመልሰን እስከምንገናኝ ድረስ ይመቻችሁ። ሰምታችሁኛል ፋሚሊ። አሁንም እናገራለሁ፣ ቲክቶክ ላይ የወዲ አንደርስኮር ዋይዲ ብላችሁ የኔን ቲክቶክ አካውንት አስቂኝ አስቂኝ ቪዲዮ ላይ ሜንሽን የሚያደርጉ ሶስት ሰዎች በየሳምንቱ የካርድ ሽልማት ይኖራቸዋል። ይመቻችሁ ፋሚሊዎች። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳታቆሙ።